እንኳን ወደ ውቢታን ሰቲት ሆመራ ከተማ ወደ ወልቃይት ጠገዴ ዞን በሰላም መጣችሁ እንኳን ተገናኘናል። አንዳንዶቹ ፖለቲከኞችን ባይጅ ትልቁን ያማራ አከባቢ ርስት ሀፍት ህዝብ አስረክበው ሲያበቁ ወልቃይት የሚባለው እኮ አንድ ትንሽ መንደር እኮ ናት ምንድነው በየቦታው መጥጨቀጭቁ ይያሉ ለሽዋዎች ለጎጃሚዎች ለወለዮች ሲናገሩ ነበሩ። ጎንደሬዎች በአብዛኛው ምናልባት አካባቢው ሊያውቁት ስለሚችሉ ግዛታቸውም ስለነበረ ሊያውቁት ይችሉ ይሆናል። ብዙዎቻቸው ክፍለ ሀገሮች ግን ይሄን አካባቢ ኡነታውን በተለይ ወጣቶች የምታውቁት አልነበረ። ነገር ግን የትኛው ማማራ ሽዋ ሆኖ ከመንጃር ሆኖ ስለወልቃይት ሲታገል ነበረ። የትኛው ሞለዬ በየትኛው ቦታ ሆኖ ስለወልቃይት ሲጮህ ነበራችሁ። የትኛው ጎጃሜም ስለወልቃይት ሲጮህ ነበረ። ወልቃይት ብረሳሽ ቀኝ ተርሳይ ብሎ አባይ ማዶ የወደቀ ወጣት አማራ አለ። የወልቃይት ጠገዴ አንድም አመት አይደለም አንድ ቀንም ከትግራይ ጋር ተዳድሮ ግብር ከፍሎም ስለማያውቅ ኮሚቴውን ህዝቡን ይዞት የተነሳው ጥያቄ ትክክለኛ ስለነበረ ያንን በስርዓት ባለመመለሳቸው ወድቀዋል። አሁንም የወልቃይት ጠገዴ ጥያቄ መልስ ውቅና አልተሰጠውም። በጉልበት አካባቢውን ይዘናል ውቅና ተሰጥቶት ግን እንደማንኛውም ኢትዮጵያዊ በጀት ተመድቦለት መሰረታዊ ልማቶች መሰረታዊ አገልግሎቶች እንዲያገኝ አልተፈቀደለትም። አሁንም ዞር አሉ እንጂ አልሸሹም ነው። አንድም ወልቃይት ጠገዴ የሚባለው እንደ ግህንብ ያሉ ቦታዎች ሲኦሎጂ የወልቃይት ጠገዴ የአማራው ማህበረሰብ በጅምላ በደርዘን ሲገደል ግን አንድም ሲጮህ ሰምተን አናውቅም። ስለሆነ ከዚህ በኋላ ያላችሁ አማራዎች ከዚህ በኋላ ያላችሁ ወጣቶች ጠላቶቻችንን የሚሰርቡን ያሉ ሴራ በደንብ ማየት አለባችሁ። ፍጹም ትግራይ አድርጎ ወልቃይት ጠገዴ ማስኖር የሚል ነበረ። እሱ እንዴት ይሆናል የሚለው ዋና ዋናውን በመግደል በማሰር በመሰወር ሌላውን ሴቶችን በብዛት ስነወሊዱን የትግራይን ሰዎች እንዲወዙ በማድረግ ሌላውን አማራውን ስነልቦና ያለው እንዲቀጭጭ እና እንዲጠፋ በማድረግ ወደፊት ፍጹም ትግራይ አድርጎ አካባቢውን የትግራይ አካል ማድረግ ከዚያ በኋላ ከተቻለ ጊዜ ከሰጠን ታላቋን ትግራይ መመስረት የሚል አተሳሰብ። እሱ ከሽፏል እሱ ከሽፏል አይሆንም። ፕላን ቢ የሚሉት ምንድን ነው? ወልቃይት ጠገዴዎችን አማራዎች ከነቁ የመብት ጥያቄ ካነሱ ልዩ ዞን ብለን እንስጣቸው። በልዩ ዞን ይሆንና በትግራይ ስር ይሆናል። እዚያ በኋላ እዚህ ያለ የትግራይ ሰው በሙሉ ማንም ይነካው የለም። ሀብቱም ቦታውም ይዘነዋል። ለስሙ ግን የአካባቢ ተወላጆች ስልጣኑ ሰጥተናቸዋል ብለው እንዲኖሩ ማድረግ የሚል ይሄን ካልተሳካ የአማራም አይደለም የትግራይም አይደለም ወልቃይት ጠገዴ የሚባለው ፌዴራል ያስተዳድረው ብለው ያስባሉ። ያን ሆነ ማለት የትግራይ ሰዎች በዚህ ቦታ እኩል ይወሰናሉ ማለት የወልቃይት ጠገዴ አማራው ማህበረሰብና የትግራይ ሰዎች ወረው ትላንትና የመጡ ሰዎችም እኩል በስልጣንም በኢኮኖሚ በማህበራዊ እኩል ወሳኞች ይሆናሉ። በህግ ባልሄደበት ታሪክን መሰረት አድርጎ ባልተከለለበት አዋጅን ጥሶ በሄደበት ታሪክን የህዝብ ፍላጎትን አሰፋፈርን መሰረት ያላደረገ ወረራ ለምንድነው ፍርድ አሁን ለምን አይሰጥም? ፖለቲካ ውሳኔ ማለት አሁን ያለው ህገ መንግስትም አሁን ያለው ፌዴሬሽን ምክር ቤትም ይፈቅድለታል። አካባቢ ማህበረሰብ ያነጋግራል። አነጋግሮ ማን መሆን እንደሚፈልግ ካረጋገጠ ሄዶ ይህ ነገር በሌላ መልኩ ህዝበ ውሳኔ ለትግራያንስ ቢያሸንፉም ቢሸነፉም ባለ ውጤቶች ናቸው። አሁን በሚዲያ በማህበራዊ ሚዲያ እንደምታዩት ከአንድ ሚሊዮን በላይ ከወልቃይት ጠገዴ ተፈናቅሎብናል እያሉ አድቨርት እያደረጉ ነው። ያ ማለት ለምን መሰላችሁ? ነገ ተደራድረን
የወልቃይት ጠገዴ ጉዳይ በሪፈረንደም ነው የሚያልቀው ከተባለ ይሄ 1 ሚሊዮን ህዝብ ድምጽ እንዲሰጥ ማለት ነው። አንዳንድ ፖለቲከኛ ነኝ ባይ አንተ ይቀላል እኮ ነው ምን ችግር አለው? ይሄ እኮ ብናደርገው እኮ ችግር የለውም የሚሉን ሰዎች ስላሉ በገዛ የራሳቸው ወንድሞች ማለት ነው። ይሄ ማታለያ ነው። እነዚህ ሰዎች ከአንድ ሚሊዮን በላይ ወልቃይት መጥተው ኖሩ ማለት ደግሞ ተመልሰን ለሌላ ጥፋት ራሳችንን አሳልፈን እንደ መስጠት ይቆጠራል። የትግራይ ኢሊቶች የሚያስቡት ይህን ኃይል መጥተው ከሰፈረ እንደራጃለን፣ እንደ አዲስ ሌላ ጥያቄ እናመጣለን፣ ሌላ ከተወሰኑ ዓመቶች በኋላ የትግራይ አካል ማድረግ እንችላለን። አማራ አይኑ እያየ ጥባጥቤን ይጫወትበታለን ብለው ያስባሉ። ከዚህ አንጻር የወልቃይት ጠገዴ የአማራ ማንነት አስመላች ኮሚቴ በአጽንኦት ይህን ውሳኔ ይቃወማል ማለት ነው። የአማራ ትግል ግን ወይ ንቅንቅ ወይ ከአማራ ዝቅ ማለት መያዝ አለባችሁ። ይህ በየመንደራችሁ፣ በየቀበሌያችሁ፣ በየወረዳችሁ ሂዳችሁ የአማራ ህዝብ በሰከነ ሁኔታ ምክንያታዊ የሆነ ትግል እንዲያካሂድ መምከር፣ ማሳየት፣ ማስረዳት መቻል አለባችሁ። ያያችሁትን እውነታ ኮሎኔል ነግሮን ብቻ ሳይሆን በአይናችሁ ብሌን ያያችሁትን እውነታዎች ማየት። አማራ እርስ በራሳችን መገፋፋት፣ መጓተት፣ መሳሰብ አያስፈልግም። ይሄ ጎጃም፣ ጎንደር፣ ሸዋ፣ ወሎ እያሉ ሊያለያዩን የሚፈልጉ ለመንደሩ ያሰው የመሰሉ ፖለቲከኞች ነባዮች ውሸታሞች በሏቸው። ስልጣን ይዘው አማራን መርተው ከከፍታ ማድረስ ሲገባቸው ሲሽለኮለኩ ኑሮ አሁን በመንደር ለመከፋፈል መንደር መደበቂያ ማድረግ የሚፈልግ ኃይል ካለ እሱን አንቀበል ማለት ከልቡ የሚታገል ፖለቲከኛ መሪ ከሆነ ደግሞ እንደ እንቁላል ያዙት። እኛ አማራ የምናየው ደግሞ በንግግር ሳይሆን በተግባር የሚያሳየን መሪ ከሆነ ብቻ ነው የምንፈልገው። እዚህ ያላችሁ ኦሮሞዎች፣ እዚህ ያላችሁ ቅማንቶች፣ እዚህ ያላችሁ አገዎች፣ እኛ ሁላችን እኔም አገው ነኝ አማራም ነኝ ቅማንትም ነኝ አማራም ነኝ። ስለዚህ መለያየቱ የታሪክ ጠላቶቻችን ሴራ ነው። በውስጥ ደግሞ መስለው ተወላጅ ነን ብለው የሚሄዱ ካሉ ጥቅመኞች፣ ሆዳሞች ናቸው እንጂ መገዛ ቀይና ጥቁርን ወንድሞቻቸውን እያስገደሉ እነሱ የሚጠቀሙት ጥቅም ምን አይነት ነው? የምንከበረው አንድ ስለሆነ እንደ አማራ ደግሞ በእቅድ መሄድ አለባችሁ። ዛሬ ተነጋግረን ነገ የሆነ ለውጥ ፍለጋ ብቻም አይደለም። ከአምስት ዓመት ከአስር ዓመት በኋላ አማራ ምን መሆን አለበት? የትኛው መብቶች ነው ማስከበር ያለበት? እንዲያስከብር ምን ዋጋ መክፈል አለብኝ? አሁን ይሄን አስበን ምን ሄድ ከሆነ እንደ አማራም የምንፈልገው ነገር ይሆናል። አንድ ስንሆን መንግስት ያደምጠናል። አንድ ስንሆን ተጽዕኖ ማሳደር እንችላለን። አንድ ስንሆን የፈለግነውን ተግባራዊ ማድረግ እንችላለን። ከጉብ